አድማጮቻችን በቀዳማዊ ኃይለ ሥላሴ ዘመነ መንግስትና በደርግ አገዛዝ ወቅት የኢትዮጵያን ዳር ድንበር ለማስደፈር ለሀገራቸውና ለህዝቧ ታላቅ ተጋድሎ ያደረጉት ብርጋዴር ጀነራል ወቱ ጸጋይ የኢትዮጵያን አንድነት ለማስጠበቅ የተሳተፉበትን አውደ ጦርነት ነጥብ በነጥብ ሁሉም ነገር ወደ ሰሜን ጦር ግንባር በሚለው መጽሐፋቸው ለታሪክ ማስታወሻነት አብቅተዋል። በአጼ ምኒልክ ዘመነ መንግስት የጀመረው ኢትዮጵያ ከአሜሪካን ጋር የነበራት ወዳጅነት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ተከፍ ብሎ የወታደራዊ ተራዶ ለመቀበል በመቻሏ አዲስ አበባ ይገኝ የነበረው በአሜሪካ ወታደራዊ አማካሪ መምሪያ ማክ ተብሎ በሚጠራው በኩል ወጣቱ ወታደር በ1957 ዓ ም ለወታደራዊ ስልጥንና ኮሎምቦስ ጆርጂያ ከሚገኘው ፎርት ቤኒንግ መጥተው ነበር። ብርጋዴር ጀነራል ውበቱ ዛሬ ቃለ ምልልስ የሚያደርጉት ከ45 ዓመታት በፊት ከሚያውቋት አትላንታ ጆርጂያ ከሚገኘው የማህደር አንድነት ሬዲዮ ጣቢያ ጋር ነው። ታሪክን ለትውልድ ለማቆየት በመቻሎት እንኳንም ደስ ያለዎት። አመሰግናለሁ። ጀነራል ኮንጎ ውስጥ ካታንጋን ለመገንጠል በነበረው ጦርነት ላይ የሀገሪቱን የፖለቲካ ቀውስ ለማክሰምና ኮንጎን ከመገንጠል ለማዳን የጦር መሪ ሆነው ተልከው ነበር። የተልኮውን ውጤት ባጭሩ ቢገልጹልን። በመሰረቱ ኮንጎን የወሰን እንደሆነ ለ82 ዓመታት በቤልጅየም ጦር መንግስት ስትገዛ የነበረ ስለሆነ በመሰረቱ ያ ቦታ በብዙ ነገሮች በሀብት የበለጸገ ሀገር እንደመሆኑ መጠን ይሄ አሁን የተከስኩት ሀገር ቤልጅየም በሆነው መንገድ ሀገሪቷ ለ82 ዓመት ገዝቷል። ከ82 ዓመት በኋላ ነጻነቷን አውጇል። ነገር ግን ባለመታደል ነጻነቷን በሚያውጅበት ጊዜ ግን ጸጥታውን በትክክል ምን ሊመስል ይችላል፣ ምን ነገር ሊያመጣል የሚችለውን ነገር ወይ ገምግሞታል ወይ አልገመገመውም። ነገር ግን ባለመታደል ኮንጎ በመጨረሻ ጊዜ በመላው አገሪቱ ውስጥ ከፍተኛ ብጥብጥ፣ ከፍተኛ የደም መፍሰስ፣ የኢኮኖሚ ሁሉ ብክነት ደረሰ። ይሄንን የተመለከተው የተባበሩት መንግስታት በወቅቱ በዋናው ጸሐፊ በዳግ ሃመርሾልድ ይመራ የነበረው ዩናይትድ ኔሽን ጸሐፊነት ይመራ የነበረው የግድ ባስቸኳይ ይሄንን ሁኔታ እንደ ሰደድ እሳት ከመከታተሉ በፊት ባጭሩ መቅጨት አለበት በማለት ጦር እንዲልኩ የመጀመሪያው ጊዜ ብልጭ ብሎ የታያቸው ከፍተኛ የሆነ የሀገር ፍቅር የጎረቤትና አገርም ሁኔታ በተንብ ለማስተካከል ሁሉ ፈቃደኝነት የነበረውን የኢትዮጵያን መንግስት ነበር የጠየቁት። የኢትዮጵያ መንግስት በወቅቱ ይመራ የነበረው በግርማ ቀረማ ስላሴ ነበር። በዛን ጊዜ የነበረን ሰራዊት በደንብ የተማረ ነው። በኮሪያ ከፍተኛ የሆነ ውጤት ሁሉ ያመጣ ነው። በሀገር ውስጥም በነበረው አንዳንድ የጸጥታ ሁኔታ ጸጥታውን እያስከበረ ከፍተኛ ልምድ ያገኘ የሀገር ፍቅር ያለው ለመለየው በጣም ከፍተኛ ኩራት ወይም ደግሞ ቀናይነት የነበረው ሰራዊት ነበር። ስለዚህ ይሄ ሰራዊት ነበር እንግዲህ ለኮንጎ እንዴት እየተደረገው እዛን ጊዜ እንዲላክ የተደረገው አንድ ሻለቃ ጦር ብቻ ነው። 600 ሰው ነው። እኔ 100 መሪ ነኝ፣ ፕላቱን ሊደር ማለት ነው። የመጀመሪያው ሰው የኢትዮጵያ ሰንደቅ ዓላማና 35 ሰዎች የሄድኩት እኔ ነኝ። እና የወረድኩት እና ያረፍኩት ሊዮፖልቪል ከተማ ነው። ሊዮፖልቪል የኮንጎ ዋና ከተማ ነው። እሱም ቢሆን አሳሳቢ ነው። ምን እንደምንሰራ ምን እንደምናደርግ የሚመራን ወዲያ ወዲህ የሚለን ሁሉ በጣም አስቸጋሪ ነገር ነው። ግን ቢሆንም ቀደም እንደተቀስኩት የጦሩን ልምድና ስንመለከተው በቀላሉ በቁጥጥር ውስጥ ማድረግ ችሏል። ከዛ እንግዲህ አሁን አድፍጠውም የነበሩ ሌላም ተልኮ የነበራቸው ከጀርባም ደግሞ በሌላ መንገድ ሁሉ
ተንኮል ይዞ ያሉት ሁሉ አገሪቷን በተበተበት እንደሰደደ ሰዓት በሙሉ ተቀላላ ሁሉ እንትን ሄደ። አሁን እንደገና ደግሞ የሊዮፖል ሊቪልን ባጭር ጊዜ ውስጥ ስናስተካክል እንደገና ደግሞ ደስታን ሊቪል ማለት ወደ ሊያው ተቀላይ ግዛት ይሄን እንዳያል ብዙ ተቀላይ ግዛቶችን እየተቆጣጠርን በመጨረሻ ጊዜ አሁን የጠጣው ሙይታ በዚህ ስናስከብር ቶምቤ የሚባል የካታንጋ ሰው ነው። እሱ ካታንጋም እንግዲህ በሀብት በጣም የበለጸገች ሀገር ነች። ብዙ ሚነራልስ የሚገኙባት ነች። አልፎ ተርፎ ኒውክለርም የሚሰራባቸው ንጥረ ነገሮች ሁሉ ያሉባቸው ናቸው። ያንን እንግዲህ ተመልካቹ ብዙ ነው ከፊትም ከኋላም እና ይዞ ባዩም ብዙ ነው። ስለዚህ ያው እሱም ተገነጠለ። ይሄም ሊሆን አይችልም አካዳችን እኛ አንድ ለማድረግ ነው እንጂ ጸጣ ለመስፈን ነው እንጂ ለመገንጠል አይደለም ተባለ። እንግዲህ መጀመሪያው ሻለቃ ይሄን ነው እኛን ያው ውጊያ ተከፈተ። በመርከብም ባየርም በባቡሩም ነው የመጡት። እሱ ሁሉ በጥሩ ሁኔታ አስተናግደን ያንን ቀጠና በቁጥጥራችን ስር አደረግን። እንግዲህ በዚህ ላይ የኢትዮጵያ ጦር ብቻውን ያንን ሰፊ ሀገር በካርታ ላይ እንደምንመለከተው መቆጣጠር አይችልም። አሁን ዩናይትድ ኔሽን ወደ 27 ሀገሮች ነው የጠየቀው ጦር 27ቱን በሙሉ መጥተዋል። ከዛ በኋላ ነው እንግዲህ ሁኔታዎች ሁሉ እኛ በፈጠር ነው የመጀመሪያው ፊልሚያ ከዛ በመነሳት እንግዲህ የኮንጎን ሁኔታ መቆጣጠር ተችሏል። እንግዲህ እዛም በላይ ደግሞ ብዙ ነገሮች ነበሩ። ብቻ አሁን ባጭሩ በዚህ መግለጹ ስለማይቻል መጽሐፉን መመልከቱ ነው የሚሻለው። እና የኛ እና የኔ እንትን የነበረው ሮል በዛን ጊዜ ማለትም ወቅቱ ምናልባት ይረዝማል እኔ ማስታውሰው ሐምሌ 12 1952 ዓመተ ምህረት ነው በኢትዮጵያ አቆጣጠር። ረጅም ጊዜ ነው። እና በዚህ ሁኔታ ያቺን ሀገር በጥሩ ሁኔታ አስተካክለን ስንመጣ ህዝቡ በአጠቃላይ እንድንሄድበት አልፈለገም ነበር። ኢትዮጵያ ነው የሚለው ካጠራሩ እንኳን። እና ጥሩ ስም ነበረ ይዘን የመጣ ነው። እና እንግዲህ በኮንጎና በካታንጋ የተደረገውን ባጭሩ ከመጽሐፉ ባሻገር ይሄንን ነው እኔ የማውቀው። እዚህ ላይ መቼም ተከከል ካሎንኩኝ ሊያርሙኝ ይችላሉ። እና ኮንጎ ውስጥ በነበረው ሁለት ዓመት በፈጀ እርስ በርስ ጦርነት ካታንጋ በአመጽ በዜና በብዛት ይነሳ ስለነበር አዲስ አበባ ኳስ ሜዳ ውስጥ ከትሪቡን ባሻገር ያለው ስፍራ ዘወትር ረብሻ ስለማያጣ ካታንጋ የሚባል መጠሪያ ተሰጥቶት ነበር። እና ይሄ አመጣጡ ልክ ነው? አይ ይሄ ከተራ ሰው የመጣ አባባል ነው። ጎዳናዎችን የከሌ ጎዳና ምናምን ስንል የእሱ አይነት አሳያየም አይደለም። እና እዛ እንግዲህ ከእኔም ገባለሁ አንዳንዴ ኳስ ጨዋታ ለማየት ካታንጋ ምስማር የበዛበት ምን የበዛበት ነው። ስለዚህ ካታንጋ ያሉት እንግዲህ አንድ ሁለት ሰዎች ሲናገሩ በዛው ተቀጠለ። እና ካታንጋ የሚለው አዎ ቀጸል ስሙን ይዞ ወጣ ማለት ነው። እሺ እንግዲህ የእርሶ የሆነችው ኢትዮጵያ ደግሞ በሰሜን የሚገኙ ወገኖቻችን ለመገንጠል ባላቸው ፍላጎት ጦርነትን መርጠው ነበር። እና እርሶ ከአገር ድንበር አልፈው ሄደው ለሌላ አገር ታሪካዊ የሆነ ወታደራዊ ችሎታዎትን አስመስክረው ሲመለሱ ደግሞ በሀገሩ የተፈጠረውን ሁኔታ ሲመለከቱ ምን ተሰማዎት? መቼም በመሰረቱ ወገናዊነት ከመሆን አንጻር የሄድን እንደሆነ የኮንጎ መቼም የባዕድ ሀገር ነው። ቢሆንም ሰብአዊ ስራ ደግሞ መስራት ስላለበት በዛ ሲጠቃለል፣ በሀገሬ በኩል ደግሞ ካለው ልምድና ካለው ወግ የመነጣጠል ሁኔታ በጭራሽ ኢትዮጵያዙን እንደ ኮሶ የሚመራው ነው። ነገር ግን ባለመታደል ይሄን የመገንጠል ሁኔታ በተግባር እንዲውል በሰሜን ኢትዮጵያ ማለትም በኤርትራ በኩል ያው ውጊያውና እንቅስቃሴው ተጀመረ። ያ እንቅስቃሴ እንግዲህ ሁላችንም እንደምናውቀው ካርታውን ኢትዮጵያ በምንመለከትበት ጊዜ አንዱ አቀማመጣችን የጂኦፖለቲካው አቀማመጥ አንዱ ቀይ ባህር ነው፣ ሁለተኛው ደግሞ አባይን ከምንጩ መቆጣጠር ነው። እና ይሄ ህይወት ስለሆነ መሸፈኛው ይመስለኛል። ይሄ ሌላ ምክንያት ሊኖር ይችላል። እና ያ ደግሞ ተግባራቸው እነ ግብጽ እነ አረብ
እንደዚህ ካልሆነ በልዩ ልዩ መንገድ ከጀርባ ኃይላቸው የሎጂስቲክም ሆነ የሰው ኃይል ሁሉ ነገር በማድረግ ያው እንግዲህ ኢትዮጵያም ደግሞ ባላት በጀት ሁሉ ስታደርግ ትንሽ የመድከምም ይኖራል እና ያው ፍላጎታቸው የጠላቶቻችን ከኢትዮጵያ ውጭ አሉ ስለሆነ የኤርትራኖችም አይደለም ኤርትራኖች የመገንጠል መነሳት ጨርሶ እስከመጨረሻ መገንጠል አላማቸው አልነበረም እኔ ራሴ 15 ዓመት እዛ ሀገር ነበርኩኝ እዛን ቀደም ብዬ በሰላሙም ጊዜም መላለስ ነበር ያላቸው ፍቅር ለኢትዮጵያ ልነግርህ አልችልም ከፍተኛ ነው ከፍተኛ ነው ሌላው ቀርቶ ልጆቻቸውን ሲወልድ እንኳን ኢትዮጵያ ነው የሚሉት ኢትዮጵያ የሚል ነው ስም የሚሰጧቸው እና ያዛ ታዳ እንግዲህ የጉልበትና የሌላ ሁኔታ ከጀርባው የተሰለፈ ስለሆነ ኢትዮጵያም ደግሞ እንደምታውቀው እዚህ በጦርነቱ ላይ ረጅም ጊዜ በመሆኗ የኃይልም የኢኮኖሚ ምጥረት ሁሉ መጣ እና እንግዲህ በአካባቢው የነበረው ሁኔታ እስተመገንጠል አድርሷቸዋል በመሰረቱ ያ ቦታ ብዙ ትዝታ አለው በምንም አይነት በታሪክ በኩል ሊጠፋ የማይችል ብዙ ትዝታ አለው መላው የኢትዮጵያ ህዝብ ያገሩን አንድነት ወራሪው ለመጠበቅ ደሙን ያፈሰሰው በኤርትራ ምድር ነው ዛሬ አይደለም ወይም እኔ በነበርኩበት ጋር ከዛ በፊት እና ያ ደም ይናገራል ነገ ጠዋት አፋውጥቶ አንደበት አውጥቶ ያ እንደ ሄና አነጋገር ስናገር እነዚህ ሀገሮች ተለይተው ይኖራል ብዬ አልገምትም ጊዜያዊ ነው እንቅስቃሴው በዚህ ደግሞ ልንገረም አይገባንም ዛሬ ያዘነውን ያህል ነገ ደግሞ ደስ ሊለን ይችል ይሆናል እና ስለዚህ እንዲያውም ሌላው ቀርቶ ከዛ ከውጪ የመጡ ኢትዮጵያን ለቀኝም ሆነ ሌላ ነገር የሚመኙአትን ሁሉ በግንባር ቀደምነት ህይወታቸውን ነፍሳቸውን በሙሉ ያጠፉት ኤርትራኖች ናቸው ግን እንግዲህ ያ ሁኔታ ለጊዜው አሁን ብናወራው የወሬ አክል አይደለም ነገ ህይወት ፈርዶ ምስክር ሆኖ ሊቀርብ ይችላል እንግዲህ ወደፊት እድሜና ጤና የሰጣቸው ሰዎች ሊያው ይችላሉ ይሄ ይመስለኛል ጌታዬ አመሰግናለሁ ጀነራል ወደ ደቡብ እንሂድና ባሌ ውስጥ ቀረጥና ገብረን እንዲሁም መሬትን አስመልክቶ ለሰባት ዓመታት አመጽ ነበር በዚህም ላይ እርሶ ደግሞ ተሰማርተው ነበርና ስምሪቶትና ውጤቱን ባጭሩ ቢገልጹልን ባጭሩ የሚለውት አንባበያን ቀሪውን ከመጻፎት ያገኙታል በማለት ነው አዎ ትክክል ነው ባሌ ውስጥ ሁለት ጊዜ ነው የነበርኩት ሁለት ጊዜ ነው የሻምበል አዛዥ ነኝ ካምፓኒ ኮማንደር ማለት ነው እንግዲህኛው እና እርግጥ በወቅቱ እንግዲህ የነበሩትን መሪዎች ለመውቀስ አይደለም እንግዲህ ያመለካከቱም ጉዳይ ወሳኝነት አለው ይሄ ኢትዮጵያ ህዝብ ንብረቱን ሲቀማ በንብረቱ ላይ መጥቶ ብዙ ነገር ሲደርስበት እንግዲህ መጨረሻው አመጽ ነው ማለት ምናልባት አመጹን በዛን ጊዜ ዝቅ አርገው ተመልክተውት ሊሆን ይችላሉ ወይም ደግሞ የሚመጣው መረጃ በደም ተጠናክሮ ለወሳኙ ለሀገር ላይ ቀርብ ይችላል ይሆናል ለማንኛውም ብቻ ጊዜ በመፍጀቱ የተነሳ እነዚህ ሰዎች የነበራቸው መንገድ እንግዲህ ጠመንጃ ማንሳት ብረት ማንሳት ብቻ ነው ብረት አነሱ አሸፈቱ እና ያንን ሁኔታ ደግሞ ለመቆጣጠር መንግስት ጦር ላከ በመሰረቱ በአጭር ጊዜ ውስጥ መቼም ተልኮ ማሳካት አይቻልም እና አንድ ዝም ብሎ እስራኤል ማነው እንትኖች የሾሙት አንድ ጀነራል ነበረ ዋቆጉቱ ኃይለኛ ነው ጥሩ ተዋጊ ነው እና ባሌ ሰው በባሌ በሙሉ እንዳለ ጥሩ ተዋጊ ነው በእውነቱ እና ሸፈተ እሱም እንግዲህ መንግስትም ብዙ ኃይል ማስተማራት ጀመረ አንዱ ከተስማሩት እኔ ነኝ ይሄንን አመጽን በተመለከተ የሚያጠናክክ ሌላም ደግሞ ከጀርባው አለ ይሄንን ደግሞ ማወቅ ያስፈልጋል ሶማሌ የሶማሌ መንግስት ኦጋዴንን ሲዳሞን የዛን ቀጠና በሙሉ በቁጥጥሩ ስር ለማድረግና የራስዋ ግዛት ለማድረግ ከፍተኛ አላማ ነበራት የቆየ ነው የትላንትና አላማ ሳይሆን ስለዚህ አንዳንድ ጊዜም ጦሩን ሲመሩ የነበሩት የነሱ ሰራዊቶች እንደሆኑ በሚናደርገው ውጊያ ህይወታቸው ካለፉት ከዶክመንታቸው ከኪሳቸው ስናገኝ የሶማሌ ጦር እንደነበረበት ነው እና እንግዲህ ከዚህ ከመሬት
ከመሬት መውሰድ ባሻገር ወይም ግብር ላይ ከመጣል ባሻገር እንደገና ይሄንን መልካም አጣቀ ተጠቅሞ ወይ እነሱ የፈጠሩት ይሆናል ወይ ደግሞ ይሄን መልካም አጋጣሚ ተጠቅሞ በጥልቀት ሌላ ኃይልም እንደነበረ ነው። እና እንግዲህ መቼም ዞሮ ዞሮ ከውጊያው ባሻገር ጥሩ ዲፕሎማሲ ተሰርቷል። እነ ጀነራል ጃገማን በዚህ አጋጣሚ ልትደንዳው ሳልጠቅታቸዋል አልፍም ጥሩ የሆነ ውይይት ነው። ጥያቄያቸውን በሚገባ ግርማ ቀዳማዊ ስላሴ ጋር አቀርቦ ለማስፈጸም ሙሉ ቃል ገብተውላቸው ያ ጦርነት ብዙ ኢኮኖሚ ሊፈጅ የነበረው ብዙ ደም ሊጋብዝ የሚችለው ሁሉ ባጭሩ ሊቀጭ ይችላል። ስለዚህ ዲፕሎማሲ በሆነ መንገድ ጥሩ ተገኝቶበታል ነው የሚሉት? አዎ ዲፕሎማሲ በሆነ መንገድ በደንብ ከነዚህ ከባላባቶች ጋራ በተለይ ባላባቶች ጋራ እንግዲህ ከብዙ አቅጣጫ ብዙ መረጃዎች በማሰባሰብ ጦርነቱ የትም አያደርሰንም እናንተም የጠየቃችሁ ጥያቄ በዚህ መንገድ ይፈታል እንግዲህ ከኢትዮጵያን ከሚመራው መንግስት ጋርም እናስተዋውቃችኋለን ሌላም ተብሎ ይሄን ሁሉ ይታ በዚህ ሁኔታ በአጠቃላይ አሁን እንዳልከው በዲፕሎማሲ መንገድ ተደርጎ ያ ሁኔታ ሰላም በባሌ ላይ ባጭር ጊዜ ውስጥ ሊወል ይችላል። ወደ ሰሜን ለመልሰውትና ተከዘ የሚባል የሁለት ፈሪ ሀገር ወይ እነሱ አይመጡ ወይ እኛ እንሻገር ይባል ነበር። ለምን እንደዚህ ተባለ? እንግዲህ ተከዘ የሚባል የሁለት ፈሪ ሀገር ወይ እነሱ አይመጡ ወይ እኛ እንሻገር ይላል። እንግዲህ ካንተ ለየት አድርጌ ላስቀመጥ የፈለገው የባለ ሀገሩ አነጋገር ነው። አህ ባለ ሀገሩ ሲናገር እንደዚህ ነው ሲፎክር። አህ እንደ አፎካከሩም እንደ ዜማውም እንደ ግጥሙም የለየለት ተዋጊ ነው አለው ጤት የሚመጣ ሀገር አይደለም። እና በወቅቱ የራዛ ዘመቻ የሚባል ጦርነት ነው የተከፈተው እዛ ቦታ ላይ። ማለት ሻቢያና ጀብሃ አሁንም በነጥብ ጥበቃ የነበረውን የኢትዮጵያን ሰራዊት እየመቱ ወደ አስመራ እየገሰገሱ ናቸው ያሉት። ነገር ግን የእንግስጋሴ መንግስት በወቅቱ ኃይል ልኮ ለማቅረብ አልነበረውም። የነበረው የትራንዚሽናል ጋቨርንመንት ነው። በዛ በላይ ደግሞ በዚህ በመሃል ከተማ የሚደረገውን እንግስጋሴ ሁሉ የመንግስትን አቅም ለማኮስመን ብዙ እንግስጋሴዎች ናቸው የነበሩት። የሆነ ሆኖ ሌላ ምን ዘዴ ሊኖር ይችላል? ባላገሩን ብቻ ማስተላለፍ ነው። በዛን ወቅት የተሰለፉት 5 ክፍለ ሀገሮች ናቸው። በጌምድርና ሰሜን፣ ጎጃም፣ ወሎ እና ዶና አሩሲ ነበሩ። እና ይሄ ጦር ነው እንግዲህ የሰፈረው በዚሁ በተከዜ ሁለት ወይና እሱ አይመጡ ወኛ አንሻ በሚለው ቀጠና ላይ ተሰለፈው። ይሄ ምን ጊዜ ነበር? ግንቦት 1968 ዓመተ ምህረት ነው። መልካም። በኢትዮጵያ አቆጣጠር ነው የምናገረው። እና ወዲያውኑ ሲረከብ እንግዲህ ያደፈጡ ስለሆነ የሶማሊና የሰሜኑ ተገንጣይ ያለን እድላሁን ፍላጎታችን ተግባራዊ ማድረግ የምንችለው መንግስት ምንም አይነት በእጁ ሌላ ኃይል እስተሚሰራ ወይም ሌላ እስተሚያሰለጥን ሌላ እርምጃ ከመውሰዱ ማድረግ አለብን የሚል ነው። እንግዲህ በወቅቱ እንደ ደግሞ ከሆነ ሰራዊት ቢኖር ኖሮ ካጠገቡ ያንን ሰራዊት ልኮ ያ በወቅቱ እነዚህ የሚያደርጉት እንግስጋሴ ማቆም ይቻላል። ነገር ግን ደግሞ ዝም ብሎ እጅ አጣጥፎ ያ ጦር የለም ያ ዘመናዊ ሰራዊት የለም ብሎ ደግሞ ማቆም አይቻልም። ስለዚህ ሌላው ያለው ኦፕሽን እና ሌላው ያለው እንትን ህዝባዊ ሰራዊቱን ሌሎች ነገስታቶች እንዳደረጉት ተነስክተት ብሎ ማዝመት ነው። ስለዚህ አሁን ጦርነቱ በዚህ በተከዜና በርሃ ላይ እና ክረምት ነው። ቅድም ስናገር እንደሰማው ግንቦት ክረምት ወቅት ነው፣ ወንዞች የሚሞሉበት ነው። እና ባላገሩ እንትን የለውም የመቆየቱ እንትን የለውም የሚፈታተ ነው እንትን የለውም። እና ስለዚህ ወይ ኒድና እንሻገር ወይ እነሱ አይመጡ ወይ እኛ እንሄድ፣ ምን አይነት ዘመቻ ነው? ይውጣልን አይነት ነገር ይለየለት አተሎ በሉና እንሄድና ደሞ በአሁኑ ሰዓት ደሞ የሰብል ግዚያችን ስለሆነ የሰብላችንን ሁኔታ ዛሄደ እንድናስተናግድ ቶሎ ላኩ ነው የነበረ ጉጉቱ። ወደ ሀገሩ ወደ ሀገሩ በመሄድ እርሻውን እያረሰ ነበረ። ስለዚህ አንዱ ያው ተነሳና አሁን ቀደም ያልከውን የሚያልኩትን እንትን ሽለላ መንገድ አሰማ ነው። እና ይሄ የራዛ ጦርነት ተገንጣዮቹን በከፍተኛ ደረጃ ረድቷቸዋል ይባላል። ወል እንግዲህ የራዛ ጦርነት ተገንጣዮቹን በከፍተኛ ደረጃ ረድቷቸዋል ሲባል ምንድነው? በወቅቱ የነበረው ከ3000 እስከ 4000 የማይሞላ ነበር የሻቢያና የጀብሃ ሰራዊት የነበረው። እና አሁን እንግዲህ ቀደም እንዳልኩት እያንዳንዱ ክፍለ ሀገር የተተመለለት የሰው ኃይል 50000 ነው። 50000
ባላገር ጦር ማለት እንግዲህ በድሮ አባባል ማለት ነው እና እንዲያዋጣ ተደረገ። ነገር ግን 50,000 ዝም ብሎ ጣሪያው ነው እንጂ በወቅቱ የመጣው ከ20,000 የማይበልጥ ነበር። ስለዚህ ይሄንን ያህል ሰራዊት እንግዲህ መንግስት ካዘጋጀ እንግዲህ የኛም ትግል አሁን ይሄንን የሚመጣውን ሆ ብሎ የሚመጣውን የባላገር ጦር ልንቋቋመው ስለማንችል ካሁን ብሎ የራሱን ህዝብ አወጀ። አምጣ ሰራዊት አለ። እኔ እንደሚመስለኝ እስከ 100,000 የደረሰ ነው የነዛ በዚህ አይነት የጦር ጥያቄያቸው። አሃ እንግዲህ ያ እየረዘመ ሄደ። ኃይል ጉልበታ አበጀ ማለት ነው። አዎ አበጀ። መቼም እርሶ ሁሉ ጊዜ ከፍተኛ መስዋዕትነት ወደሚጠይቅ ቀጠና ነበር ለተልእኮ የሚጠሩት። ለምሳሌ ሶማሊያ አዋሽና ናዝሬት ደርሳ ሁለገብ ጦርነት ለመሰንዘር በቀረበችበት ጊዜና የሰሜኑ ተገንጣይ ቡድን አስመራ ለመድረስ 7 ኪሎ ሜትር ሲቀረው፣ የምስራቁ እንግዲህ ከምን ላይ ደርሶ ነው እርሶ ወደ ሰሜን ያቀኑት እና ምን አደረጉ? አዎ እንግዲህ መቼም ቀደም እንደተናገርኩት ይሄንን መልካም አጋጣሚ በኢትዮጵያ ላይ በታች በኦጋዴን በኩል ያለው ኦጋዴንን ለመውሰድ በሰሜን በኩል ኤርትራን ነጻ ለማድረግ ብዙ ውጣውረድ ነበረው እና ያ ውጣውረድ ደግሞ እድሜ አግኝቶ ባጭር ጊዜ ውስጥ መጠናቀቅ አልቻለም። ስለዚህ ያለው ድል አሁን በአንድ ጊዜ ጦርነቱን መክፈት ነበር። በምስራቅ ያለው በኦጋዴን ያ 500 ሺህ በጥልቀት የሚገመት በዘመናዊ መሳሪያ፣ በዘመናዊ አውሮፕላን፣ በዘመናዊ ሜካናይዝድ ረጅም ጊዜ ታጥቆ ጠላቶቹኛ ነን ኢላማዎቹኛ ነን የመጣውን ጦር በነበረው ባቲያ ስላሴ ጊዜ በተረከብነው 40,000 ሰራዊት ለዛው 40,000 20,000 ብቻ ነው ውጊያ ላይ መዋል የሚችለው። የተረፈው በሎጂስቲክ ምናምን ነው። ያ ሲ ምንም ቢሆን ፋይዳ ሊሰራ አይችልም በዛ በሰሜን ምስራቅ ማለቴ በዚህ በኦጋዴን ግንባር እና ሌላው ደግሞ በሌላ በዚህ በሰሜን ግንባር። ስለዚህ ያለው ድል ምንድነው? በሰሜን በኩል ያለው የተገንጣይ ሁኔታ ከ5 እስከ 7 ኪሎ ሜትር የቀረበው ከመጨረሻው ሰውና ጥይት የመስዋዕትነት እየከፈልክ በምሽግ ላይ ወደቅ እንጂ ተጨማሪ ጦር በኦጋዴን በኩል ያለውን ሁኔታ ሳንደመድም አንድም አይነት ጦር ወደ ሰሜን መላክ አንችልም። ይሄ ነበር የመጨረሻው የመንግስት ትዕዛዝ። በወቅቱ የነበረው ሰራዊት ደግሞ እንደዚህም ሳይባል የሚሰራውን የሚያቀሰው ስለነበረ ደውነት ከሆነ ያባት ጦሩን ሁሉ ምን ሁሉ ጨማምሮ ሁሉም ሰው በአስመራ 5-6-7 ኪሎ ሜትር ላይ ነው የወደቀው። ስለዚህ ያንን ቦታ ሲይዝ አሁን እንግዲህ ወደ ታች ስንሄድ ወደ ምስራቅ 5 ወር በማይመላ ጊዜ ውስጥ ጦርነቱ አለቀ። አሁን እንግዲህ ለሰራዊት ያበዛል በድል የታጀበ ሰራዊት አሁን ወደ ሰሜን እንዲሄድ ተደረገ። እነሱም በዛ ሰራዊት በነበረው ብዙ አደጋ ስለደረሰባቸው ይሄ ሲጨመር ወደ አስመራ የመግባት ሁኔታ እዛ ላይ አከሰመ ወይም ደግሞ እዛ ላይ አበቃ ማለት ነው። እና ይሄንን የመስራቁን በዛ ሁኔታ ያለ ነው እኔ ወደዛ ወደ ሰሜን የዘመቻ መኮንን ሆኜ የተላኩት። እና ወይል እንግዲህ መቼስ እነሱም እንደፈለጉት ትራን ማወጅ አልቻሉም፣ ነጻነት አስመራ ማያዝ አልቻሉም። ሶማሌዎቹም ያን ያህል ሰራዊት ለ17 አመት ነው ማይንድ ዩ 17 አመት ሙሉ አዘጋጅተው እንዳለ እየተደመሰሱ በየበርሃው በየአዋሹ በየአሸዋው መሳሪያቸውን ሁሉ እየጣሉ ነው የሄዱት። እና የነበረው ሁኔታ እንዲህ በቀላሉ በአሁን በምንነጋገረው ዲስኩር የሚያልቅም አይደለም። የራሱን የቻለ የጦርነት ቲያትር ነው፣ የጦርነት ታሪክ ነው ያለው። ፈረንጆች ቢሆኑ ወይ ውጭ ቢሆኑ ጥሩ አድርገው ያስቀምጡታል። እና እኛ እንደ አጋጣሚ ሆኖ የሬከርድ የማስቀመጥ ሁኔታችን ብዙም ልምድ ስለሌለ እና ሁኔታው እንደዛ ነው። እሺ ጌታ። እሺ እንግዲህ መልካም። አድማጮቻችን፣ ደራሲ በዓሉ ግርማ ኦሮማይ በሚለው መጽሐፍ ውስጥ ብርጋዴር ጀነራል ውበቱ ጸጋዬን እንዲህ ሲል ገልጿቸዋል። ገለጻውን ያደረገልን አንድ ረዘም ያለ ቀጭን መልከ መልካም ወጣት ብርጋዴር ጀነራል ነበር። አሁን በቅርቡ ነበር ሰራዊቱ ፊት የብርጋዴር ጀነራልነት ማዕረግ የተሰጠው። ቀይ መልከ መልካም ፊቱን የሳህል ንዳድ አክስሎታል። የሳህል ቁር አርሶታል። የሳህል ከምሲን አሽጎርጉሮታል። ብዙ አይናገርም። እንደ ፈላስፋ ረጋ ብሎ እያሰበ ረዥም ጢሙን በረጃጅም ጣቶቹ ይጎነታትላል። ጥቁር የብረት ከዘራ ከእጁ አትለይም።
ይመረኮዝ ባታል ካርታ ያሳይባታል በሷ ረዳቶቹን ይጠራል ይሸኛል ረዳቶቹ ከፊቱ ይልቅ ከዘራው ንቅናቄ ነው የሚመለከቱት ትግስቱንና ቆራጥነቱን አደነቅሁለት በተለይም ከነዚህ ሰዎች ጋር አንድ ላይ ብንቆም ይህ ገዢ መሬት ይዘን የሚበገር የውጭ ጠላት ከቶ አይኖርም ነበር ሁለታችንም ወኔ ለወኔ የምንተዋወቅ ያንዲት ኢትዮጵያ ልጆች ነበርን ያለመታደል ነው ለዚህም ነው ይህ ጦርነት እጅግ አሳዛኝ እጅግ መራራና አሰቃቂ የሚሆነው በማለት በመጨረሻ የተናገረው ነገር በጣም አድርጎ ልቤን ነክቶት ነበር ይላል ድራሲው በመቀጠልም ራሱን ለመሳዋትነት በገዛ ፈቃዱ ያዘጋጀ ቀይ እንቡጥ የተባለ አንድ ሻለቃ ምልምል ጦር ይዞ ከፍታ ነጥብ 1702 ላይ ለመዝመት እየተዘጋጀ ነው ሲሉ ሰምቻለሁ። እርግጥ ነው አፋበት ላይ ነው ኮሎኔል ውበቱ ጸጋዬ የብርጋዴር ጀነራልነት ማዕረግ ከሊቀመንበር መንግስቱ ኃይለማርያም የተሰጣቸው። ናቅፋ የደም ጎራ ብሏታል ደራሲ ባሉ ግርማ። ኦሮማይ በሚለው መጽሐፉ ውስጥ ስለ ቀይም ቡጦች እንዲህ ሲል ገልጾታል። የማጥቃቱ እርምጃ የካቲት 8 ቀን 1974 ዓ.ም ምረት በ24 ሰዓት እንዲጀምር ታቅዶ ነበር። ንቅናቄው ከተጀመረ 3 ቀን ሆኖታል። እኔ የደረስኩት የ22ኛው ክፍለ ጦር እርሶ ተራራ ክፍለ ጦር ብለው ገልጸውታል በመጽሐፉ ውስጥ የመጨረሻው ኃይል ሲነቃነቅ ነበር። አብዛኛዎቹ ሎጋ ወጣቶች ነበሩ። ከመጽሐፉ እንደተረዳሁት በ18 እና 20 ዓመት እድሜ ክልል የነበሩ ናቸው። እና ሁሉም ወደ ውጊያ ወረዳ የሚሄዱ አይመስሉም ነበር። ሲጫወቱና ሲስቁ ነበር። መልካቸው ትዝ አይለኝም፣ ግን የሁሉም መልክ የኔኑ ነበር የሚመስለው። የኔ ፊት ነበር፣ የኢትዮጵያ መልክ ነበር ብሏል ስለ ቀይ እንቡጦች ደራሲው ባሉ ግርማ። እርሶ ይመሩት የነበረው 508ኛ ግብረ ኃይል ለውጊያ ብቁነቱን ለመፈተን የመጣው ይሄ ክፍለ ጦር ነበር ከመጽሐፉ እንደተረዳሁት። በኋላ ግን ይህን ጦር አዝምቶ ጀግንነቱን መስክሯል። እስቲ ወጣቱ ለሀገሩ የነበረውን ፍቅር ምስክርነቱን ያካፍሉን። እንግዲህ አዎ፣ ክቡር አቶ በዓሉ ግርማ አብረን 3 ቀን ነው የነበርነው። በማዝዣ ቦታ ላይ በቀይ ኮከብ ጊዜ ነው እና ብዙ አይናገሩም። አንድ ጥቁር መነጽር አለቻቸው። እሳቸውን አድርገው ቁጭ ብለው ነው ለካሳቸው ብዙ ነው የሚከቱት፣ ብዙ ነው እንትን የሚሰሩት። ሊትሬቸር ነገርም ብዙም ገና እንደው ሃይ ስኩል ሳለው ትንሽ ትንሽ እንደዚህ ነው እንጂ ብዙም አይደለም። በኋላ ነው እንደው ይሄ ያጻጻፍና እዚህ አማርኛ ቃና በእሳቸው ነው እንደው ከፍተኛ እንትን ለማግኘት የቻልኩት። እንግዲህ እንደው ባጭሩ እሳቸው አጠገቤ ቁጭ ብለው ብዙም ከትበውታል። የሚገርመኝ እኔ እንደ የተራመድኩበትን መሬቶች ሁሉ በሚገባ አስቀምጠውታል። ስለሱ መቼም ያው ኦርማይ በሚል ከፍታ ነጥብ 1702 ያስቀመጡ ስለሆነ ሁሉም ሰው በጉጉት 3-4 ጊዜ መጽሐፉን ያልገዛ ያላነበበ የለም። አሁን ተመልሼ እኔ ያንን አልተርክም፣ ወንድሜም ተርከዋል። እና እንግዲህ እለቱ የካቲት 1974 ዓመተ ምህረት የቀይ ኮከብ ዘመቻ ለአንዴም ለመጨረሻም ጊዜ የታወጀበት ጊዜ ነው። እና በተገንጣይም ደግሞ እንግዲህ ይሄ የ30 ዓመት ትግላችን ያብባል ወይም ደግሞ የ30 ዓመት ትግላችን ይከስማል ነው። ላለመክሰም ከፍተኛ መስዋዕትነት መክፈል አለብን ብለው በሙሉ ተጠራራ አድርገው እዚህ ናቅፋ ግንባር ላይ ነው የተሰለፉት። እኛ ደግሞ ይህንን መያዝና ሰብረን መውጣት ስላለብን የግዴታ የተከፈለው መስዋዕትነት ማንኛውንም ነገር ለድል የሚያበቃ ዘዴና መስዋዕትነት ካለ ለመክፈል ይሄ የዘመተው ጦር ወደ ኋላ አላለም። ስለዚህ ሁሉንም እንግዲህ ጦርነቱ በጣም የከፋ የከፋ መጣ። ይህንን የናቅፋን ግንባር መስበርም አለብን። ያንን ለመስበር በምንፈልግበት ጊዜ አንዲት ወሳኝ የሆነች መሬት ነው ያገኘ ነው። 1702 ነች እሷ፣ ለናቅፋ መግቢያ ነች እሷ። እና እሷ ደግሞ በጣም ትንሽ መሬት ነች፣ ግን ጥቅጥቅ አድርገው በፈንጂ ጠምደውታል። በተለያዩ ቦታዎች ላይ በ50 ካሊበር መትረየስ በማይታይ ቦታ ላይ አስቀምጠዋል። እነዚህም ይሄን ቦታ ለመከላከል የመደቡት አንድ እጅ ያላቸው፣ አንድ አይን ያላቸው፣ አንድ እግር ያላቸው ኖረንም እድሜ የማይኖረንም ለሀገራችን እንሙት ብለው የተሰለፉ የሻቢያ ጦሮች ናቸው።
ናስለዚ እንግዲህ ይሄንን እንደው ምናልባት ታስታውስ እንደሆነ ወይ ፊልሙን አይተ እንደሆነ ብዙ ጊዜ የሚደንቀኝ በዚህ በኖርማንዲ ጦርነት ላይ ጀነራል ሃይዘናወር አላሳልፋቸው ያለ አንድ ጀርመን እንትን ነበር በዚህ በኖርማንዲ ቢች ላይ በደም ባሉ ፎርቲፋይድ ሆኖ በደም ቤት እንትን የተሰራ ምሽግ ነበር ፈረንሳይስ ማለት ነው አዎ አጥጋሪ ነበር ብዙ ሰው ነው ያለቀው ሁሉም ሰው ለደረቱን ለጥይት ተሰጠ ነው እንግዲህ አን መትረየስ ያጠፋው ስለዚህ እኛም አሁን ይሄ ግዳጅ በትክክል መፈጸም አለበት ስለምንል በዚህ ፈንጅ ላይ እየተንከባለሉ በየቦታው ላይ የተጠመደውን ወሳኝ በሆነ ቦታ የተጠመደውን 50 ካሊበር መትረየስ እሱንም በደረታቸው ላይ ያሳርፉ ይሄችን ወሳኝ የሆነች ከፍታ ቁጥር መያዝ አለባት ነው መግቢያ የሆነችውን እንግዲህ ለአንባቢያን የከፍታ ቁጥር ብለን ስንል ሌላ ነገር ይመስላል የቦታው ሃይ ስፖቱ ነው በዚህ በካርታ ስንሄድ ከምድር ወለል በታች ወደ ላይ ማለት ነው ከፍታውን ቁጥር የሚያሳይ ማለት ነው የባህር ከፍታ ማለት ነው የባህር ከፍታ ማለት ነው እና አሁን እንግዲህ አለመስዋዕትነት ድል የለም የሚለው ደግሞ መፈክራችን ቀደም ሲል ያለ ነው ስለዚህ አንድ 400 ሰዎች የሚሆኑ በዚህ ቦታ ላይ በፈንጅ ተንከባለው ያንን መትረየስ ይፈድርታችሁ ላሳልፈው 302 መያዝ አለባቸው ከዛ በኋላ ደግሞ ወደፊት የሚገባው ጦር በነሱ ሬሳ ላይ እየተረማመደ ይሄዳል የሚል ነው እንግዲህ ለማለት ወታደር ላልሆነ ሰው እንዴት አድርጎ ነው በፈንጅ ይንከባል የሚወስንባቸው ወይ ምናምን ሊል ይችላል እንግዲህ እኛ ባህሪያችን ይሄ ነው አንድ ነገር ለማግኘት ያለ መስዋዕትነት ድል የለም ስለዚህ 400 ሰዎች የስፔሻል ፎርስ ሬንጀር አየር ወለድ ትምህርት የወሰዱ እና በዚህ የተጠናከሩ ሰዎች ከየክፍለ ጦሩ መርጠው እንዲመጡ ተደረገ መጡ 400ዎቹ እና እዛ ላይ እንግዲህ የክቡር አቶ ባሉ ክርማ ሰዎች አሉ በጣም የረቀቁ የማስታወቂያ ሰዎች እናንተ ሰዎች ለምንድን ነው በዚህ ፈንጂ ላይ ለመንከባለልና ምን ለህይወታችሁ ለማጥፋት የወሰናችሁ ዳላችሁ የቀይ ኮከብ ዘመቻ እንዴት ከሸፈ ለምንስ በአስቸኳይ እንዲታቀድ ተወሰነ ናክፋ ላይ የውጊያውን ስልትና የተከተለው መስዋዕትነት የሶስተኛ አንበሳ ክፍለ ጦር አዛዥ የጥናቱ ዋና ጻፊና የባህረ ነጋሽ ዘመቻ የበርግድ አዛዥ የነበሩት ኮሎኔል ውበቱ ጸጋዬ በኋላም ብርጋዴር ጀነራል ሁሉም ነገር ወደ ሰሜን ጦር ግንባር በተሰኘው መጻፋቸው ነጥብ በነጥብ ተርከውታል